ባለፈው ጊዜ የጀመርነው ትምህርት ነው ዛሬ የምን እንትን እናደርገው ያው ርሱ ያው ታቃላችሁ በያስባለሁ ከመግቢያው ጀምሮ ነገር ግን ባለፈው ሳምንት 2 weeks ago ርሱን ሰጥቻችኋለሁ የምታስተውን ጀዘቤል ወይም ኤልዛቤል አትተዋት የሚል ርስ ነው ያለው ስለዚህ ያንን ክፍል ዛሬ ለመጠቅለል እንሞክራለን ማለት ነው እና ከሰባቱ አብያተ ክርስቲያናት አንዷ ቤተ ክርስቲያን የተነቀፈችበት ዋነኛና ዋነኛ ሌላ እንደውም የላትም አንድ ነገር ቢኖር የጀዘቤል ስፕሪት መካከላቸው ላይ በጣም ይሰራ ነበር ማለት ያው መንፈሳዊ ሽፋን በማግኘት ነብይ ነኝ የምትለውን ይላል እውነተኛ ነብይ አይደለችም ባለፈውም ስንማር እንደነበረው ሐሳቡ ምንድነው ሁሉ ጊዜ ጀዘቤል የምትሰራው መንፈሳዊ ከቨሬጅ ትፈልጋለች መደበቂያ ትፈልጋለች ወይም አገልጋይ ስር ወይም መሆን ትፈልጋለች ራሷ አትገለጥምና እዛ ቦታ ላይ ነብይ ነኝ የምትለውን ስለምትተዋት አብራ ስለምትኖር ቤተክርስቲያኑ በሚገርም ሁኔታ ከዚህ ውጭ ሌላ የሚነቀፍበት ነገር የለም ከዚህ ውጭ እንዲያውም ነገር እየበዛላቸው እየሰፉ ነው የነበረው ማለት ያ ማለት ግን ነቀፋ የለም ማለት አይደለም ጀዘቤልን ማስተናገድ ግን ይችላል ማለት ስለዚህ ያንን ሐሳብ ስለመለከቱ ሰባቱ አብያተ ክርስቲያናቶች መጽሐፍ ቅዱሳቸውን ስታነቡ ከአምስቱ በስተቀር ይቅርታ ከሁለቱ በስተቀር አምስቱ ነቀፈት አለባቸው ኮመን የሆነው ቃል የሚጠቀመው ምንድነው ዳሩ ግን ይላል መልካም የሆነውን ነገር ያነሳላቸዋል ዳሩ ግን ለቲያትሮን ቤተ ክርስቲያን ሁለተኛ ራይ ምራፍ 2 ቁጥር 18 ላይ ሚለው ምንድነው ብዙ ነገር በስቶልሃል እየበዛችሁ ነው እየጨመራችሁ ነው ከነበረው በጣም የተሻሻለ ነገር አላችሁ ይላቸዋል ዳሩ ግን ይላል ስለዚህ ኮመን የሆነ ወርድ አለ ዳሩ ግን ካለ የሚነቀፉበት ነገር አለ ቀጥሎ ደግሞ እሱ ብቻ አይደለም ንስሐ የሚል ቃል ታገኛላችሁ በአምስቱ ቤተክርስቲያናቶች ነቀፈታ ስለነበረ ዳሩ ግን ይልና ንስሐ ግቡ ይላቸዋል ማለት ሁለቱ ቤተክርስቲያን ላይ ስትሄዱ ንስሐ የሚል ቃል አታገኙም ለዚህ ነው ብዙ ጊዜ አሁን እናምታተዋል ንስሐ ገብቶን በእውቀት ምናረገው እንጂ ሃይማኖታዊ ልምምድ አይደለም የኢየሱስ መልእክት ተዛ ቦታ ላይ ለሁለቱ ቤተክርስቲያናት ስለ ንስሐ ያወራ ያላቸውን ይነግራቸዋል እንዲያውም ያወራው ስለ አክሊል ነው ሁለቱ ላይ ስለ አክሊል ነው የሚናገር ስለ ንስሐ ያወራ አሁን አንዳንድ ጊዜ አቦሰጥ በለው እንላለን ንስሐ ዝም ብለው ያወቀውን ያላወቀውን ምናምን ማለት የለም እዛ ጋር ሰባቱ ቤተክርስቲያናት በእያንዳንዱ ግን ይሄን ይሄን አርጋል ፖዚቲቭ የሆነውን ነገር ይነግራቸዋል ዳሩ ግን ምነቅፍብ ይላል ላነብላችሁ ለምሳሌ ኤፌሶን ቤተክርስቲያን ኤፌሶን ቤተክርስቲያን ያደረገውን ነገር በአስተምሮ በጣም ጠንካሮች ናቸው በጣም አላደ የሰተት ሐዋርያትን በጣም መንጥረው ማውጣት የሚችሉ ብዙ ነገር አላቸው ዳሩ ግን ይላል የምነቅፍብ ነገር አለ ስለዚህ ንስሐ ገባ ይላል ይሄ ኮመን የሆነ ለአምስቱም ቸርቾች የተነገረ ነገር ነው ማለት ምራፍ 2 ላይ ሄጀ ላንብላችሁ ኤፌሶን የኤፌሶን ቤተክርስቲያን ማለት ነው ምን ይላል ኤፌሶን ቤተክርስቲያን ላይ ምራፍ 2 ቁጥር 4 ዳሩ ግን የምነቅፍብ ነገር አለ የቀደመውን ፍቅርን ተታል ስለዚህ ንስሐ ገባ በነገራችን ላይ ካሉት ቤተክርስቲያኖች የመጨረሻ ትልቁ ዋርኒንግ የኤፌሶን ቤተክርስቲያን ወደዳችሁም ጠላል ምክንያቱም ሂዳችሁ ስታጠኑ ይሄን ባታደርግ መቅረዝ ወስዳለሁ ይላል መቅረዝ የኤግዚስታንስ የመኖር እና ያለመኖር ምክንያት ነው ማለት በጣም ዋርን እንደሚያደርግ ምክንያቱም ደረቅ የሆነ ዶክትሪን ቢኖርህ ምንም ማለት አይደለም ፍቅር ተታል የመጀመሪያ ፍቅር አላለን ወገኖችን የምታስብበት አሁን ዶክትሪን ቀጥ ብሎ በቃላለ ዝም ብሎ አለ አይደል ሐዋርያትን መቀጥቀጥ ነቢያትን መቀጥቀጥ ጥሩ ነው አሰተኞችን ኢንካሬጅ ያደርጋል ዳሩ ግን በዚህ መንገድ ካልተመለስክ የቀደመውን ፍቅር እንደገና በንስሐ ካልተመለስክ መቅረዝ ወስዳለሁ ይላል ማለት እሱ ብቻ አይደል ከሁለቱ ውጭ ዳሩ ግን ምነቅፍብ ይላል ስለዚህ ቀጥሎ ያለችው ቤተክርስቲያን ላሳያችሁ ጴርጋሞን ነች አሁንም ጴርጋሞች ቢሆን የሆነ ነገር ይነግራታል ከዛ በኋላ ደግሞ ዳሩ ግን ይላል ጴርጋሞን 2:14 ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረውን የበልዓም ትምህርት ትተሃል ይላል ብዙ ቸርች ውስጥ የተተው ነገሮች አሉ ምን ተዋቸው ነገሮች አሉ ማለት ጀዛቤልን ትተሃል ቲያትሮን ላይ ስንደር ጀዛቤልን ትተሃል ተስማምታ እየኖረች ነው እድገት አለ ጥሩ ነው ሪቫይቫል አለ ግን ጀዛቤል አለች ክርስቶስ ኢየሱስ ለቤተ ክርስቲያኑ እንድትኖር አልፈቅድም ማለት ስለዚህ ዛሬ ብዙ ነፃ ምንወጣበት በዚህ ቃል ነፃ እንወጣለን ማለት አለፈው አይነው ሰዎች ግለሰቦችም ቴክስት ያደርጋችሁ ለ በጣም ነው ደስ ያለ በግላችሁ ተጽኖ ያሳደረውን ስፕሪት የምትለዩበት ነፃ ምትወጡበት ማለት ነው ሐሳቡን ካራክተሯን ባህሪዋን ስናይ እዛ ትረዳላችሁ ማለት
የማትወዱት መንገድ ላይ የሚያሽከረክራችሁ ፍራት ፍራት የሚል ተጽኖ የሚያደርግ instead of encouragement አለ አይደለ? ያ መንፈስ ራስን የቻለ consistency እንደዛ ላይፋችሁን የሚያስቸግራችሁ ከሆነ the spirit of Jezebel ነው ማለት ነው። ቸርች ውስጥ አለ ማለት ነው። bullying spirit ማለት መጽሐፍ ነው የሚነግረን ማለት አሳያችኋለሁ። ቀጥሎ ያለችው ቸርች ሰርዴስ ነች። ሰርዴስ የሞተች ይላል። በጣም የምትገር የሞተች ስም ብቻ ያላት ይላል። የምንቅፍበት ነገር አለ ይላቸዋል ማለት ነው። ዳሩ ግን የምንቅፍበት ነገር አለ። ቀጥሎ ያለውን ቸርች ላሳያችሁ። ሎዶቅያ ነው። ሎዶቅያ ደግሞ ለብ ያለ በጣም የሚገርም ነው። በራድ ወይም ትኩስ ያልሆነ ሁሉ ነገር አለ የሚል ትሪተኛ የሆነች ቸርች ነበረች ማለት ነው። ስለዚህ መጽሐፉ ግልጽ አድርጎ ይነግረናል። አምስቱ ላይ የምንነቀፉበት መንገድ አለ። ከአምስቱ ቲያትሮን ደግሞ የምትነቀፍበት ጀዘቤልን ማስተናገዷ ነው ማለት ነው። ባለፈው ስለ ጀዘቤል ባክግራውንድ ብዙ አይተናል። እንደገና ልመለስም እንዴት ኦሪጅኔት እንዳደረገች ወደዚህ ሐሳብ ማለት ነው። ስለዚህ ሁለቱ ቸርች ላይ ሄዳችሁ ስታነቡ እኔ አሳይመንት ተሰጣችኋለሁ። ንስሐ ግባ ሚል የለም። ልብ በሉ ዘመኑ እንዲያውም ንስሐት ግባ ምናምን ይለገረ ያንን ኢንከረጅ ላደርግ አይደለም። እግዚአብሔር ቃል ግን ክሊርሊ ምንም ነገር ከሌለ ለሃይማኖት የሚባለው ነገር ሜክ ሴንስ አያደርግም። ንስሐ ማለት ከውስጣችን ምንናገረው ምንተወውም ጭምር ነው ማለት ነው። አለበለዚያ ዝም ብሎ እንደው አለ አይደል ሁሉ ጊዜ እንደውም ጀነራላይዝ ዝም ብለን ይቅር በለን ማረን ሰው ራስ ውስጡን ስለማያይ ፈውስና ሂሊንጎች የሉም ማለት። ስለዚህ ሁለቱን ሰርዴስና ማለት ፍላዴልፊያ ላይ ሄዳችሁ ስታነቡ የሚያወራው ስለ አክሊል ነው። አጽንተ ያዝ ነው የሚለው ያለህን በቃ ያዝ። ስለዚህ የሚጠብቅ አክሊል ነው። ሁለቱ ላይ አክሊል ይጠብቃል። ስለ አክሊል ነው የሚያወራው ሁለቱ ላይ ማለት ሄዳችሁ ስታነቡ ማለት ነው። ስለዚህ ወደ ዋናው ሐሳብ ሆፕሊ ያን ነገር ይሰራልኛል ብዬ አስባለሁ። ምን ሆነ? ኦፕን ዊዝ እንትን የምትከፍቱ ጥሩ ነው። ካልሆነ ምንም ይቀጥላለሁ። ኤኒዌይስ ለማሳየት እንዲመቻችሁ ብዬ ነው። አንድ አባባል አለና ኖትና ቴክኖሎጂን ቢጠፋ ምን ታረጋለህ የሚል ማለት ኖትና ቴክኖሎጂ ቢጠፋ ምን ታረጋለህ እና የሆነ እንትን አይደለም። ስለዚህ እንደገና ከፍተሽ አለጣሽ በቅድም እንዳደረሽው ኦፕን ዊዝ ኪኖት ብታደርጊው በጣም ቀላል ይሆናል ማለት ነው። ችግር የለውም ብላችሁ እስከዛ ግን እቀጥላለሁ። ስለዚህ ጀዛቤል ማናት የሚለውን አንደኛ ነገስት ምዕራፍ 16 ባለፈው በሰፊው ተመልክተናል። ምን ታደርጋለች ምን ትሰራለች የሚለውን ሐሳብም አንድ ባንድ አይተናል። አሁን መጥቷል። ቶሎ ቶሎ እሄዳለሁ። ተባረኩ። እግዚአብሔር ይባርካችሁ። ወደ ኋላ ልመልስና ስለዚህ እንዴት ትሰራለች እንዴት ትሰራለች? አሰራሯን ማወቅ መቻል አለብን። በጣም ቁልፍ የሆነ ነገር ሰዎች ነፃ ይወጣሉ። አሰራሯ ሁሉ ጊዜ ጀዛቤል ምባል ክፉ ይሆንኩ ጣዖት አምላኪ ምናምን ይያለች አትመጣም። አንደኛ ከህግ አንጻር ትመጣለች። ፍትህ አስፈጻሚ ለእግዚአብሔር የቆመች ምትመስል። ሌላው ከመንፈሳዊነት አንጻር ትመጣ ጾም ጸሎት ታውጃለች። ግን ዲስትሮይ ታደርግሻለች። ሌላው ለእግዚአብሔር የቀናችም ትመስላለች። በነገራችን ላይ ናቡቴን ሲገሉት ሄዳችሁ ስታነቡ ናቡቴ በደንብ ጀስቲፋይ ተደርጎ በህግ በትክክለኛ አልፎ በጾም ጸሎት በመንፈሳዊ ነገር ተቀነባብሮ ነበር የተገደለው። በሷ ግሩፕ በሷ ቡድን በሷ ሰፈር ትክክለኛ ነበር ማለት። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን። ስለዚህ የሚቀጥለውን ሐሳብ ያየዋችሁ ነው የምነግራችሁ። ጀዛሜል ራሷ ዋና ትኩረቷ ዛሬ በደንብ አዳምጡ፣ ዋና ትኩረቷ ሊደርሺፕ ነው። ሊደርሺፕ ነው። ቁልፉና መምራት አትችልም። ከኋላው ግና ግን ማሽከርከር ባህሪዋ ነው ማለት። ሊደርሺፕ በብዙ መንገድ ይተረጎማል። ሊደርሺፕ በጣም ሰፊ ነው። ከትዳር ከሚስት ጀምሮ እስከ ባል ድረስ የጀዛቤል መንፈስ ሴት ብቻ አይደለም፣ ወንድንም ያሽከረክራል፣ ሴትንም ያሽከረክራል። ባል ላይ ራስ አክአብን ተመልከቱ። አክአብ አሁን ምን መስለን የመንግስቱን ሲስተሙን ያሽከረከረች ነው የሚመስል። አክአብ ራሱ የባልነት ማንነቱን ነጥቀው ነበር ማለት። ለስም ነው የምትፈልገው ጀዘቤል ለስም ነው የምትፈልግ። ማንንም ለስም ትፈልጋለች። አለበለዚያ አታክ ነው የምታደሩ። ታሽከረክረው ነበር ማለት ነው። አክአብን በጣም 22 ዓመት በእስራኤል ላይ የሚገርም ላይ የተነዳ ለክፉ ነገር አለ አይደለ ራሱን የሸጠ ሰው አደረገችው ማለት። ምክንያቱም ጣዖት አምላኪ ናት። ስር መሰረቷ አለ አይደለ የጣዖት ካህናቶችን እና ነቢያቶችን የምትሰበስብ የምታበዛ፣ በጠቅላላ ኃጢአትን በምድሪቱ ላይ ለ22 ዓመት በምድሪቱ ላይ ኬዎስ የፈጠረች ናት ማለት ነው። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። የሚቀጥለውን ሐሳብ ያየነው መሰለ በሁለት መንገድ አዳምጡኝ፣ ቶሎ ብዬ ወደ ሐሳብ ይመጣል። በሁለት መንገድ መሪዎች ላይ ነው በጣም ትኩረቷ መሪዎች ላይ። በሁለት መንገድ
አንደኛው የሷ የሆኑትንም መሪ ላይ ነው የምትፈልገው እና አካብን በጠቅላላ ከሷዎች የሆኑትን የሷን ተቃራኒ የሆኑትንም መሪዎችን ነው የምትፈልገው እነ ኤልያስን የእግዚአብሔር ባሪያዎችን ነቢያቶችን ትፈልጋለች ማለት ነው። ስለዚህ በርሷ ቁጥጥር ያሉትን ትነዳቸዋለች። መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን ትነዳቸዋለች ማለት ነው። ሃይጃክ ነው የምታደርገው፣ ለስም ነው የምትፈልገው ማለት ነው። ባልነቱን ለስም ነው የምትፈልገው፣ ሊደርሺፑን ለስም ነው የምትፈልገው። ምትነዳው ግን ማህተሙ በእጇ ነው ያለው። በባልነት አካብ አክት አላደረገም አንድ ቀን። ባለፈው እንደነገርኳችሁ ወደዛ ልመለስም፣ ምንድነው ያለችው ታስታውስ እንደሆነ፣ አንተ የእስራኤል ንጉስ ነህ በእውነት አንተ ወንድ ነህ የምትልናት ማለት ነው። ግን ስሙን ትፈልገዋለች። ከዛ ውጭ ያለው ግን በእጇ ውስጥ ማስገባትና ማሽከርከር ሪል የሆነ ስፕሪቷ መንፈሷ ነው ማለት ነው። ስለዚህ አለ ቸርች ውስጥ ላለ ነው እግዚአብሔር ቃል አለ ተስማምታም ትኖራለች ይላል መጽሐፉ ነው የሚነግረን። ከዛ ቀጥሎ ምና ኃጢያትን ራሳቸውን እንዲሸጡ ታደርጋለች ላለ እንዲበዙ ታደርጋለች፣ ማዕድ ታዘጋጃለች፣ የሷ የሆነውን ነገር ታበዛለች ማለት ነው። ስብቻ አይደለም እየነቀጠላችሁ ስታነቡ ምን ይላል? በርሷ ቁጥጥር ስር ያሉትን ትጠብቃቸዋለች፣ እንድትነካ አትፈልግም ማለት። ኤልያስ 850 የሚሆኑትን ያስገደል። በነገራችን ላይ ያዙ ሊቀቁኝ አለችው። ተነኩብኝ ካህናቶች፣ ምመግባቸው፣ ለእኔ የሚያወሩ የአባቷን የጣዖት አምልኮ በእስራኤል ላይ በጣም አድርገው እያባዙ ስለነበረ በማዕድ በቤተ መንግስት ራሱ በጀት ተደርጎላቸው የሚመገቡ ክፉ የጣዖት አምልኮት ነበረ ማለት ነው። እነሱ ሲነኩ በጣም ነበር የተንጨረጨረው። ነገ እንደነሱ ባላደርግ፣ እንደ 850 ባላደርግ፣ ይሄን ያደርግብኝ፣ ይሄን ስራብኝ። ቴሮራይዝ ማድረግ መንፈሱ ነው፣ ባህሪው ነው። ስለዚህ መፍትሄው ላይ ስንመጣ ምን ማድረግ እንዳለብን አብረን እናያለን። ቴሮራይዝ ነው የምታደርገው ማለት ነው። ቴሮራይዝ ታደርጋለች፣ ትጠብቃቸዋለች ማለት። ሌላው በንቀት ታናግራቸዋለች። ይህን ስላየነው ነው የሚያስቆጣ ስራ እንዲበዛ ታደርጋለች። ቀጥሎ ያለውን ሀሳብ ላሳያት። ከእርሷ ቁጥጥር ውጭ የሆኑትንስ ምን ታደርጋቸዋለች ካላችሁ፣ በማስፈራራት መንፈስ ትነዳቸዋለች። ይህ ማስፈራራት መንፈስ በነገራችን ላይ አዳምጡ፣ ማንኛውም ፍርሃት በህይወታችሁ ላይ መጥቶ አንድ ነገር ካደረገ መጠንቀቅ ያለባችሁ ፍርሃት የለም አይደል? በተለያየ መንገድ እንፈራለን። ነገር ግን ያ ፍርሃት መንፈስ መሆኑና ተጽዕኖ አሳድሮ ከዓላማችሁ ከነቀላችሁ ያ ስፕሪት በጣም ሰክሰስፉል ነው ማለት። ማንኛውም ፍርሃት ከዓላማ መንቀል ነው። ገላትያ ምዕራፍ 2 ላይ ስናጠና ይሄንን የነገርኳቸው ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እግዚአብሔር ቃል ሲናገር ጳውሎስ ብዙ መከራዎችን አሳለፈ። በጣም የሚገርም መከራ ማለት፣ በወንዝ መከራ፣ በከተማ መከራ፣ በወገን በኩል መከራ፣ በወንድሞች መከራ፣ በውሸታም ወንድሞች ያለ ምን 8 ጊዜ መከራ ይልና ይህን ሁሉ ሳልቆጥር ማለት ሌላም ተጨማሪ መከራዎች አሉ። ነገር ግን እለት በእለት ይላለይ አላማዬን ሳልስት አላማዬን እየጨመርኩ መጣሁ ይላል። ክብር ለኢየሱስ። ማንኛውም መከራ ከአላማችሁ ማይነቀንቃችሁ ከሆነ ያ ነገር ምን አደርጓችኋል ማለት ነው? የእግዚአብሔር ጸጋ በእናንተ አልፎ ስራ ሰርቷል ማለት ነው። ክብር ለኢየሱስ ይሁን። መከራው ወይም ፍርሃት ዋና ዓላማው ከፐርፐዛችሁ እንድትኦፍ እንድትሆኑ ነው የሚያደርጋችሁ ማለት። ስለዚህ ኤልያስን ያደረገችው እንደዛ ነው። ከተነሳበት ከዓላማው ከፖዚሽኑ ኦፍ ሆኖ ወጣ ማለት። ይህንን ነው የምታደርገው። ከዓላማ ታስወጣለች። ራስን የማጥፋት አይነት ስሜት፣ የብቸኝነት ስሜቱ ሰዎችን ትጥላለች። ፎከስ ብታደርገው ደግሞ ሊደሩ ባል ሊሆን ይችላል፣ ሚስት ሊሆን ይችላል። በነገራችን ላይ ባልም ጀዘቤል ሆኖ ሊገለጥ ይችላል ማለት ምን ማለት እንደሆነ ልንገራችሁ። ባል ጀዘቤል ሆኖ የሚገለጥበት ምን ታይም እንደሆነ ታውቃለች። ሚስቱን የተፈጠረችበትን ፖዚሽን የሚያነቃንቅ ከሆነ ምንም ዲፈረንስ የለውም ማለት። ሁሉም ቦታ ላይ ማለት ከተፈጠራችሁበት ዓላማ የሚያንቀሳቅሳችሁ ስፕሪቱ መንፈሱ እንደዛ ነው የሚሰራ ማለት ነው። እና ቀጥሎ ያለውን ላሳያችሁ። የሚገርም ሀሳብ ነው ያለ። ስለዚህ መሪዎችን ትገላለች። ይህን ክፍል አሁን እያወጣው ባነብ በጣም ጊዜ እንወስዳለን ማለት። ሁለተኛ ነገሥት ምዕራፍ 9 ላይ ታስታውስ እንደሆነ እዩ በተቀባ ጊዜ እግዚአብሔር ያለው ምንድን ነው? ትበቀላለህ ሲል የነቢያቶችን የባሪያዎችን ደም ትበቀላለህ። መሪዎችን በጣም ጨርሳለች። እነ ታስታውስ እንደሆነ አብድዩ ከአካብ ጋር ሆኖ አንደኛ ነገሥት ምዕራፍ 18 ላይ በጣም ግልጽ የሆነ ነገር ይናገራል። እኔ እኮ የእግዚአብሔር ሰው ነኝ እንደ ዳብል ኤጀንት እንደሚሰራ ማለት ነው። በዚህ መንፈሳዊነቴን አደርጋለሁ፣ ከአካብ ጋር ደግሞ ሰራለሁ። ታስታውስ እንደሆነ ነቢያት ጀዘቤል እየፈለገች የእግዚአብሔር ድምፅ የሆኑትን ስትጨርስ እኔ መቶን አምሳ አምሳ እያረኩ እመግብ ነበረ። ስለዚህ የእግዚአብሔርን ባሪያዎች የምትጨርስ የምትገል ያ መንፈስ
still altaqayerem መጥምቁ ዮሐንስን ታሳስ እንደሆነ ሄሮዲያዳ ምትባል ታሳሳለ ሄሮድስ ላይ ሲመጣ አሁንም ፎከስ በታደረው መሪ ነው ልጅቱ ከዘፈነች ሰው ንጉሱን በጣም የመጨረሻ ደስታ ውስጥ ስታስገባው ከዘፈ ከብሉይ ኪዳን ጀምሮ መጽሐፍ ቅዱስ ምን ይላል ነገስታቶች ደስ ሲላቸው የመጨረሻ ቶፕ ጥግ የሚሰጧቸው የመንግስቴን እኩሌታ ነው የመጨረሻው ሄሮድስ የመጨረሻው ደስ ስላለው በልደቱ ስለዘፈነች የመንግስት ኩሌታ ሰጥሻለሁ ለበበም የመንግስት ኩሌታ ለጀዘቤል ምንም አይደለም ግን ምንድነው ካላችሁ አንድ ምስኪን እግዚአብሔር ሰው እግዚአብሔር መንግስት የሚሰብ ሂዳ ይቃወም ስለነበር አመንዝራነት ነው አትገባም ሲል ስለነበረ ተፈልገው ነበር ማለት በዛ ሰበብ ምክንያት ፈልጋ ልጇ ዘፍና ባመጣችው የዮሐንስን አንገት ማለት ስለዚህ እግዚአብሔር ድምጽ የሆኑትን ሁሉ ግዜ ማለት ቸክት የእግዚአብሔር ነገር ላይ ስትወጡ የሆነ ነገር ከመጣ ዛት ኢዝ ዘ ስፒሪት በተለይ ኮንስታንትሊ የሚያደርግ ከሆነ መንፈስ ነው ስለዚህ ባለፈው ነግሬያችኋለሁ ጎቶሊያ የምትባል የሮያል ፋሚሊውን በሙሉ ጨርሳ ማለት አንድ ልጅ ለስድስት አመት ስትነግስ አንድ ልጅ ምን በቤተ መቅደስ ወስደው ደብቀው ያሳደጉት በሄሮዳ በካኑ አማካኝነት እንደገና እሷን እስኪፈጠፍጡ አድራስ ይሄ መንፈስ እየተከታተለ አታክ የሚያደርግ ስፕሪት እንደሆነ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል ማለት ነው። ሌላው መሪዎችን በመናቅና በማፈስ ትገለጥባቸዋለች። በጣም ፌዘኛ ናት። who are you ትላለች በቃ አለ። ስህተትና የሚባል የለም መንፈሱ ራሱ ከጣዖት አምልኮ ጋር የተገናኘ ስለሆነ ባሏንም እንዲሁ አንተ ማን ንጉስና አሁን አንተ ምንድነ? እሱ ብቻ አይደለም በተቃራኒው የእግዚአብሔር ሐሳብ ያላቸውን ሰዎች ደግሞ እነ እዩ ገስግሰው ወደ ቤተ መንግስት በገቡ ጊዜ ታሳውስ እንደሆነ ያለችው እንደዛ ነው። አንተ ዘምሪ ዘምሪ ማለት አንደኛ ነገስት ምዕራፍ 16 ላይ ሄዳችሁ ስታነቡ ዘምሪ ማለት 7 ቀን የነገሰ ማለት ምን ማለት ነው? በአመጽ የመጣ ምድሪቱ ላይ ኪዮስ የፈጠረ ሰው ነው። ራሱን ቤተ መንግስት ገብቶ አቃጥሎ ራሱን የገደለ ሰው ነው ማለት። ከዛ በኋላ ያካብ አባት ስኪነክስ ድረስ ከመንገሱ በፊት መፈንቅለ መንግስት አድርጎ ምድሪቱን ለሰባት ቀን ራስ የረባበሸ ማለት። ስለዚህ አካ እና ጀዘቤል ከኳኩላ በዛኛው መንፈስ ሲያመልጣት እንደን ያለችው በንቀት መንፈስ አንተ ዘምሬ ነህ ሰባት ቀን ነው እድሜ ሰባት ቀን ቢሆን ማክሲመም ቢሄድ ማለት። ነገር ግን እግዚአብሔር ስምብሩክ ለዘላለም እዛ ቤተ መንግስት አካባቢ ጃንደረባ አድርጋቸው የወንድ ማንነታቸውን ጨርሳ የነበረችው ከዚህ አሁን ሚጥልልኝ ማን ነው ሲሉ ጀርንደ ከጃንደረባዎች ከሶስቱ ወረወሯት ይላል። ዛሬ ነጻ የምትወጡ ሰዎች አላችሁ። መንፈሱ ጋር እንጸልያለን መንፈሱ ጋር ነጻ ትወጣላችሁ። እርግጠኛው እንደ ምረግራችሁ መንፈሱን ከመጣችሁ አክት አያደርግም በግሃዱ ዓለም ማለት ነው። ግን መንቃት ያስፈልጋል ቸርች ልትነቃ ያስፈልጋል ማለት ነው። ስለዚህ ቀጥሎ ያለውን ሐሳብ ላሳያችሁ። መሪዎችን በማሳት ትገለጣለች። ዘስፕሪት በተቀላላ አለ አታክ ታደርጋለች ታስታለች በብዙ መልኩ ማለት እንደነዲል ላይነቱን ታዘጋጃለች ማለት። ስፕሪቱ በጣም ቀላል አይደለም። እግዚአብሔር ጸጋ ያላቸውን ባንድም ይሁን በሌላ ተላጫለች ማለት። መጽሐፍ ቅዱስ ግልጽ አድርጎ ስለሚነግረን ማለት አገልጋዮችን ብቻኛ የሚያደርግ መንፈስ ትንሽ ታሳያችሁ። መጽሐፍ ቅዱሳችን አገልጋዮችን ብቻኛ ያደርጋል ማለት ቡሊንግ ስፕሪት ነው ማለት። ብዙ ጊዜ ሰዎች አንድ ነገር ልንገራችሁ so once in a while የሚሆነው ማለት consistently ፈጽሞ ከሰው ለመራቅ determine አርጋችሁ ከወሰናችሁ ሰው ምትርቁ ከሆነ ያ መንፈስ አታክ አርጓችኋል ማለት። ሰው ለማየት አልወጣም ሰው አሳየኝ ካላችሁ መንፈሱ ነክቷችኋል መትቷችኋል ማለት። የቱንንም ያላገልጋይ ብትሆኑ ማለት ኤልያስ ያደረገው ነገር አንድ ነው። አንደኛ ነገስት ምዕራፍ 19 ላይ ደስታነብ ከአንድ እስከ 4 ላይ ግልጽ አድርጎ ይነግረናል። ልብ በሉ ያለውን አብሮት ይሄድ የነበረውን ብላቴና እንኳን ትቶ ይለናል። ተውስን ሁለት ነበሯት እሱንም ብቻኛ ነው የሚያደርጋቸው። ዲፕረስ ያደርጋል መንፈስ ብቻኛ ነው ያደረገችው። በዘመናት መካከል ይኸው ኮምፎርት የሚነሳችው ስፕሪት በራሱ ኢትሰልፍ መመርመር አለ ቸክ መደረጋለም። እኔና አንተ ወንድማማቾች ስለሆነ سنገናኝ መንፈሱ ፈታ ብሎ ኢንከረጅመንት ከለለ ዲስከረጅመንት ሁሉ ጊዜ ሰውየውን ስታዩ የሚያሸሻቸው ከሆነ ሪሊ መንፈሱን መጀመሪያ መንፈሱን ነው ይምላችሁ ከሰውየው ጋር እንደማትጣሉ እርግጠኛ ነኝ። መንፈሱን አታክ ማድረግ መቻል አለባችሁ። ከዛ በኋላ ዲስኮኔክት ማድረግም ደግሞ ይገባችኋል ማለት ቡሊንግ ስፕሪት ማለት። ቸርች ውስጥ ሰው ሲመጣ ነፃነቱን ኤክሰርሳይዝ አድርጎ አምልኮ እንዳይሄድ የሚከለክል መንፈስ ብቻኛ የሚያደርግ ማለት። በሶች ጀኛው ነው ቸርስ ተመጥሮ ራስ ኮምፎርት ማይሰማችሁ ከሆነ አናነሶ ለምን እንደማይመጣ ይታወቅ። ውፍረት ቅጥነት ክሪሳይዝ የሚያደርጉ መንፈሳል ያው ተከታትሎ ማለት አንድ ቀን ሶኪ የሰማችሁ አንድ ቀን ሶኪ
ነህ አይ ቲንክ ምንም ፓስተር ተስፋ አለ አስተናጋጅኝ ሱዳን ውስጥ ያው የካተርፒለር የሚባል የአሜሪካ ካምፓኒ የሆነ ለትሬኒንግ 2 ዊክስ ይደን ነው ጸጉሬ እንደዛ የሆነ እንጂ ጎፈሬ እንደነበርኩ ማንንም ሳይያቃል ይሄ ባለ ሰው ነው የምናገረው ዝም ይሄ የሆነ ፈጥሬው አይደለም ግራቱም ለፎቶ ተነስቼ ለኢሚግሬሽን እንደገና ለበርስል በጣም ጸጉሬ የለም ማለት ሳማው ተላጭቼው በዛው ነው የቀረባል እና አንድ ልጅ አሁን እኮ አይ ቲንክ ያለምንም ማጋነን ከ4 አመት በታች ነው ምንም ጥያቄ የለው እንትን ስላልለኝ ማለት ነው አንድ ልጅ የመጣ አስተናጋጅ ስለሆንኩ ቡሊንግ ያደረገኛል ቸርች ማለት ደግሞ አዲስ ጴንጤ ስለሆንኩ በቃ እንጂል ለመሆን ፈለኩ ማለት ቀን ማንናገር ምናም ይመጣና ጠጋ ብሎ አባ ይለኛል ጸጉሬ ስለተመለጠኩ እኔ ደግሞ at that age ራሱ kind of bullying አሁን መላጣ ቀርቶ ዘጠኝ ጊዜ መላጣ ብትሉ እንደው ያለ ፌቨርና ውስጤ እንደተሞላ ያኔ ግን አዲስ መመለጥ ስለነበረ ደግሞ ሚስትም ደግሞ አላገበ ያሳስበ ጀመረ እንደው እንዴት ነው የሚሆነው ይያልኩ ራሱ ይበቅላል አይበቅልም በሚልበት ጊዜ እየተከታተለ ያስተናጋጅ ስለሆንኩ አባ ይለኛል እኔ ምን እንደማስተካከለች ልጁ ባለበት ላለማየት ማለት this is a spirit ايه መንፈስ ነው አንተ ዝም ብለህ ፕሌሊንግ ምላ ይደ ሀግ ከማድረግ ይልቅ አንድ ሰው ይሄ ሊለይ ነው እቺ ሊለይ ነው የሚል ቸርች ውስጥ ዲስኮምፎርት የሚሰማ መንፈስ ራሱ ስፕሪት ነው ሀና እንዴት ነበር መታሰቃያት ማለት ይኸውልህ እንቁልጭ ልጅ ማለት አሳይሻለሁ ያለ ቸኮሎ ታስቆጣት ነበር ይላል ዳስም መንፈስ ነው ራሱ ነው ይቻል ስለዚህ ይህ ልጅ ባየው መጠን ነገር ግን አስተናጋጅ ስለሆንኩ ምርጫ የለኝም አንዳንድ ጊዜ በዛው አድርጌ ይሸሳልፍ አባ ይለኛል አንተ ደብዳቤ ለነቀበል አካባቢ ለነግራቸው አልችልም ኋላ መጨረሻ ላይ አሳሰበኝ እኔ ቆይ ይሄ ልጅ ምን ወይም ክርስቲናውን ወይም ምናምን ማለት በጌታ እንትኔ ወይም ዝም ብዬ በዛው ልገለጥ እንዴ ምን ዝም ብዬ ምናምን ከዛ በኋላ ጌታ በጣም በሚገርም ሁኔታ ቆ ነው ኢሚዲየትሊ ወደ ውስጥ የመጣና ባይ ዘ ወይ ቶታሊ የተለወጥኩት ካናዳ ከመጣው ነው ማለት ቺካጎ ሄድኩ ከዛ ጸጉሬን ላጭቶ ራሱ እንዳይመጣ ያደረገው ልጅ አገኘሁት ወንዳቸው ተሰብስበው ስነጋገር መልኪ በጣም ውበት ነው የፈሰሰብ መላጣነት ነው የሚያምርብ ብለው በቃ የሆነ በቃ አወጁብኝ ማለት ከዛን ጊዜ በኋላ ጌታ መስክሬ ነው ማለት መላጣ የሚባል ነገር እንደው በቃ አላደ እንደው ኢንተርቴን ያደረገኛል ያስደስተኛል ማለት ነገር ግን ሰዎች አሁን እንደምለው አይደለም በብዙ መልኩ ሲያልፉ ግን አላቸው አይደለም እንደነ ፊናና አይነት ሰዎች መሆን የለብንም ማለት ስለዚህ ኤልዛቤል ያደረገችው እኔ እግዚአብሔር ሰው ብቻኛ ነው ያደረገችው ሰው ማይ በነገራችን ላይ ሰዎች ብቻኛ ሲሆኑ ወደዳችሁም ጠላችሁም ጤናም አይደሉ ይሄንን በእግዚአብሔር ቃል ነግራችኋለሁ ከኤልያስ የበለጠ የእግዚአብሔር ሰው ሰዓት ያነደደ የእግዚአብሔር ሰው 3 አመት የዘጋ ዝናብ ያዘነበ ሰው ብቻኛ በሆነበት ጊዜ ከሳሽ ሆኖ ነው የተገለጠው ዳን ማንንም ሰው ብቻኛ ሆነን ሰው አናግሩ ይዳችሁ እግዚአብሔር ይመስገን አይላችሁ ልክ ከኤልያስ ምን ተጠቀ ከኤልያስ ሆነ እንደውም የስር ድፍን የእስራኤልን የተቀላቀለበት ክስ ነበር ያቀረበው ኤልዛቤል አባራ ጥጋ ሲዛው ከዛ በኋላ እስራኤል በሙሉ ምናምን ይላል ነገር ግን ዛሬ ነግራችኋለሁ ይሄ መንፈስ we have to find out figure out ማድረግ አለብን መንፈሱን ራስ why that bazar የሚያደርግ መንፈስ ማለት ቸርች ውስጥ አለ እኮ ነው አዲስ ኪዳን ኮንሴፕት እኮ ነው እየነገርኳችሁ አዲስ ኪዳን የሚለው ምንድነው አለ ነው ያለ ያለው ማለት ነው አለ ስለዚህ የሚቀጥለው ሐሳብ ዋናው ኢምፖርታንት የሆነው ሐሳብ ላይ መድረስ አለብኝ ማለት ነው ዛሬ መፍቴውን ስናገኝ እርግጠኛ ነኝ ሃሌሉያ ብለን እንወጣለን መፍቴው ጋር እንደርሳለን ሌላው ያገልጋዮችን ስም የሚያጠፋ መንፈስ አይውሽ ጊዜ ቢኖር ይያወጣው ዛሬ መጨረስ ስላለብኝ ነው ያገልጋዮችን ስም በመጀመሪያ ያጠፋል ቀጥሎ ይመታቸዋል በነገራችን ይሄ አዲስ ነገር አይደለም ነግራ ታሪኩን ይዳችሁ ተጣጠኑ ግን ኤልያስ 3 አመት ተኩል ዝናብ ዘክቶ ሲሄድ the whole nationu miaworaw and neger be elias amakanyinet ndi aynet drot dilq metab israelin yemigelebab benegarachile israelin yemigelebab bet yemilaw kebeta mengiz jemro bekana siworra yenebere nomal hulgize jezebel mejemerya tasworrabahalet qetlat metahalet mejemerya tsomtsalot tawujibahalet ባለፈው እንዳልኳችሁ ብዙ ጊዜ ጸሎቶች እክትትደረጉ ወንጭ ካወጣችሁ በኋላ ተናንተም የባይብል ስተዲ መሪዎችን አነግራችሁ ነበር any prayer እንደ ጸሎቱ መንፈስ ሰዎች ወጥተው ወንጭ መናገር ካልቻሉ ስፕሪቱ ራሱ ቼክ መደረግ አለበት መንፈሱ ራሱ የወንድማችን ከሌን ጸልይለት በዚህ ጎዳና ያልፋል በዚህ ከስሯል በዚህ አይችልም በዚህ ደክሟል በዚህ ከዛ በኋላ ወጥተን ደግሞ እንዴት ነው እንዲህ የሚያደርገው ካልነ
That's not the spirit. That's not the prayer spirit. እርግጠኛ ሆኜ ነግራችሁ እነን መንፈሳችሁ ቼክ አርጉ። ግን ትክክለኛው ጸልየን ያንኑን መንፈስ ሜንቴን ካረግነው ነው ማለት። ስለዚህ ያገልጋዮች ስም ታጠፋ ነበር አልኳችሁ። ምን እንደምል ታቃላችሁ? አካብን እጀላን ቢን ክፍል አንደኛ ነገስት ምዕራፍ 18 ሁላችሁም ብትይሩ በጣም ደስ ይለኛል። ምክንያቱም በጣም ወሳኝ ስለሆነ ማለት የኤልያስን ስም ያጠፉት ነበር። በጣም አድርገው ነው የሚያጠፉት። ለመምታት ለመግደልም እንዲመች በጣም አድርገው ስሙን ያጠፉት ነበር ማለት። በጣም አድርገው ስሙን ያጠፉት ነበር። መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። እሺ አንደኛ ነገስት ምዕራፍ 18 ያለውን ላንብብለት። ቁጥር 10 ይፈልጉት የነበረው ስሙን ካጠፉ በኋላ ኤልያስ የሚባል ሰው በሱ ምክንያት ድርቅ ምድሪቱ በቃል አለለ ምድሪቱ በሱ የተነሳ እንደዚህ ሆነች ነው የሚባለው። ቤተ መንግስት ላይ የሚወራው እሱ ነው። ካህናቶችም የሚያወሩት እሱ ነው። ትንቢት ብለው ይላል አንደኛ ነገስት ምዕራፍ 18 ቁጥር 10 ላይ የተፈለገውም ለዛ ነው። ሊገሉት ምረት አያረጉለትም። ኦሬዲ መጀመሪያ ስሙን አጥፍተውታል። ልንገራችሁ አንደኛ ነገስት ምዕራፍ 18 ቁጥር 10 አምላክ አብዲዩ ነው የሚነገር አምላክ ያው እግዚአብሔርን ጌታዬ ይፈልግ ዘንድ ያላከበት ህዝብ ወይም አገር አልነበረም ነው የሚለው። በሚገርም ሁኔታ አገሩን በሙሉ ተፈልጓል ማለት። እሺ 17 ቁጥር 17 ሂዱ። ኤልያስና አካብ ሲገናኙ ተገኘ ሲባል ኤግዛክትሊ አካብ ያለው ልንገራችሁ። አካብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን አለው። በነገራችን ላይ ታሪኩ ሲወራ የነበረው ሮንግሊ ፎልስን የሚወራ የነበረው በኤልያስ አማካኝነት ህዝብ አለቀ፣ ረሃብ ሆነ። ስለዚህ ኤልያስ ያለው ልንገራችሁ፣ ኖ እኔ አይደለሁም፣ አንተና አባቶችን የምትገለባብጥ ጣዖት አምልኮ ምድሪቱ ላይ አድርጋችሁ እኔ አይደለሁም እነቱም ኤልያስ አይደለም የምትገለባብጡ አንተና የአባቶች ቤት ጣዖት ላነብላችሁ እኔ አይደለሁም ይላል። ምን ይላል? ቁጥር 18 ኤልያስም እስራኤልን የምትገለባብጡ እግዚአብሔርን ትእዛዝ ትታችሁ በዓልን የተከተላችሁ እናንተና የአባቱ ቤት ናችሁ እንጂ እኔ አይደለሁም ይላችኋል። ልበሉ፣ ሁልጊዜ የስህተትና የዚህ ስፕሪት መንፈስ ሁልጊዜ ትክክለኛ የሆኑትን ነገሩ ሮንግ እንዳደረጉ ይከሳሉ ማለት። ገላትያ መልእክት ላይ እየተማርን ያለ ነው ላይ ጳውሎስ ገላትያ ምዕራፍ 1 ጳውሎስን ምን እንዳለው ታውቃላችሁ? አንተ ወንጌልን አሳነስክ፣ አሕዛብን ልታስደስት ወንጌልን በቃ ሸቃቀጥከው ይሉት ነበር። ለዚህ ነው ገላትያ ምዕራፍ 1 ቁጥር 10 ላይ ሲናገር ኖ እኔ አሕዛብን ላስደስት። ግን የሚያስደስቱት እኮ አይሁድን ለማስደሰት የገቡት የስህተት ትምህርት ያመጡት ግን ግርዛት ይጨመር ያሉ እነሱ ናቸው። እነሱ ግን ቀድሞ ምን አደረጉ? ወንጌልን በቃ አለ አይደለ እንደ ነገሩ አደረከው። ስለዚህ ምንድን ነው ያሉት? ሰውን እያስደሰትክ ነው። ጳውሎስ ምን ይል እንደሚላቸው ታ ቁጥር 10 ላይ ኖ እኔ ሰውን እያስደሰተው ሰው ማስደሰት ቢሆን የክርስቶስ ባሪያ ባልሆንኩ ነበረ ይላቸዋል። አሕዛብን እያስደሰትኩ አይደለም፣ ትክክለኛው ወንጌል እየነገርኳችሁ ነው። ስለዚህ ይሄ መንፈስ በጣም ቀላል ስፕሪት አይደለም ማለት ነው። እሺ ያ ሊገዘተው ባለፈው ነግሬያቸዋል። ከድል በኋላ ኤልያስ ያን ሁሉ ካደረገ በኋላ ወዲያው። ስለዚህ አንዳንድ ጊዜ ወንድሞቼና እህቶቼ አንድ ነገር ልንገራችሁ፣ የሆነ ነገር ካገኛችሁ በኋላ ወደ ጸሎት መሄድ አለባችሁ። ከኢየሱስ ክርስቶስ የምንማረው እንደዛ ነው። ብዙ ነገር ከሆነ በኋላ ወደ ጸሎት ይሄን ነበር ይላል። እሺ ወደ ዋናው ሐሳብ ልምጣ። ምን እናድርጋት መፍትሄው ምንድነው ነው እዚህ ጋር ነው በጣም ኢምፖርታንት የሆነው ነገር። ባጭሩ ቶሎ ብዬ ማለት ምን እናድርጋ? የመጀመሪያው እግዚአብሔር ቃል የሚለው ተበቀላት፣ አትራራላት፣ ተጋፈጣት፣ አትፍራት። በነገራችን ላይ እንመጣለን የመጨረሻ ፖይንት ላይ ጀዘቤልን ራሱ አወኩ ካላችሁት የሆነ የዳሜጁን 50% ጌት ሪድ ኦፍ አድርጋችኋል ማለት። ይሄ መጽሐፍ ቅዱሳዊ ለምን እንደሆነ ነግራችኋል። ለምንድን ነው ኢየሱስ ክርስቶስ ሲመጣ ጋንንቶችን አይደንቲፋይ ያደርጋል? ስንት ነህ? አሁን እንዳሁኑ ዘመን አለለ እስከ አያቱ ምናምን አይጠይቀውም። ምክንያቱም ሉዝ የሚያደርገው ነገር አለ። ኢቭን በመንፈሳዊ ዓለም አጋንንቱም ኢየሱስን ያውቅ ነበር። መሲ በዚህ ምድር ላይ በመጣ ጊዜ ካህናቶች ኮንፊውዝድ በሆኑበት ጊዜ ማርቆስ ምዕራፍ 5 ላይ ዳችሁ ተናቡ የልዑል እግዚአብሔር ጴጥሮስ በመገለጥ ያገኘውን አጋንንቶቹ በመንፈሳዊ ዓለም ልታሰቃየን መጣ። ነገር ግን በመንፈሳዊ ዓለም ክፉ የሆነውን ነገር አወቃችሁት ማለት እንዳይሰራ ታደርጉታላችሁ ማለት። አንድ ምንም እንኳ ጥቅስ ባይሆን የአገሬ ሰው ምን ልመሰላችሁ፣ እንትንን እንትን ካላልከው ገብቶ ምን ያደርጋል አለ በመፈትፈስ ዙሪያ ላይ ማለት። ያ ክፍል የሚናገረው ጥቅስ አይደለም እየነገርኳችሁ ያለ፣ ካልነገራችሁት አቅምና ስለማይፈተፍት ነው። በነገራችን ስለማይፈተፍት ነው። ስለዚህ ንገረው ማለት ምን ማለት ነው? አሳውቀው ማለት ያሳወቃችሁትን ያህል የትንንም መሄድ አይችልም ማለት ነው። ለዚህ ነው በመንፈሳዊ ዓለም እውቅና የሰጣችሁ ታይም ላይ ያቆማል፣ ይቀንሳል። ለምን እንደሆነ ልንገራችሁ። በክፉ መንፈሳዊ ዓለም
በሰይጣንና ጋንንታው ዓለም ራሱን አሳውቆ መፍራት አይፈልግም። ኦልሞስት 99% ማለት ይችላልው ራሱን ደብቆ በተለይ መንፈሳዊ ካባ ለብሶ ስለሆነ አዳምቲ ሄዋንን እኮ በታቅ ኑሮ አያታላት። ለዚህ ነው የብርሃን መልአክ መስሎ የሚለው። ኢቭን አዲስ ኪዳን ላይ ጀዛቤል ነብዩ ነው የተገለጠችው የእግዚአብሔር ሰው ነብይ ተብላ እዛ በኋላ መርዟን ልትረጭ ማለት ነው። ግን ስፔሲፊክ አይደንቲፋይ ካደረጋችሁት ሉዝ ያረጋል ይቀንሳል ማለት ነው። የመጀመሪያው እንደዛ እንደሆነ መጽሐፍ ቅዱስ ግልጽ አይረው ይነግረናል ማለት ነው። እሺ መበቀል መበቀል ነው እዩን ያደረገው እንደዛ ነው። መጽሐፍ ቅዱሳችሁን ስታነቡ በቅናት መበቀል በተለይ አንድ ሰው አገኘና በነገራችን ላይ ከኤልያስ ይልቅ ጥሩ የሆነ ብቀላ ያካደ እዩ ነው። በነገራችን እዩ ምን እንዳደረገ ያካብን ወንድ ልጅ በሙሉ ጠረገ። እሱ ብቻ አይደለም የነበሩትን ጣዖት አምልኮቶች በሙሉ ምን እንዳላቸው ታቃላችሁ? ኑ አላቸው። አካብ ጣዖትን በጥቂቱ አመለከው በደንብ ጥበብ ተጠቅሞ ማለት ነው። እኔ ግን በብዙ አመልከዋለሁ አለና ጥሪ ያደረገ አወጀ ማለት ነው። የጣዖት አምልኮ ካህናቶችና አገልጋዮች በሙሉ አዳራሹን ሞሉት ይላል። ኤልያስ ካስገደለው የበለጠ እዩ በደንብ አድርጎ እንደተበቀለ መጽሐፍ ቅዱስ ይነግረናል። ስለዚህ ይህንን በጣም ማወቅ ይኖርብናል ብዬ አስባለሁ። እግዚአብሔር ስም እንጸልያለን። ሌላው የሚለው አትተዋት ነው የሚለው። ኖ ዶንት አትተዋት። ተውካት ማለት በፍጹም ክፉ መንፈስ አይተውህም ማለት አይደንቲፋይ ማድረግ ቁልፍ ነገር ነው። መተውም ይባል አሁንም የተነቀፈችበት ኤልዛቤልን ስለምትተዋት ያውም ታይትል ይዛ ነው የምትንቀሳቀሰው። ነቢዩና ነቢይ አይደለች። እግዚአብሔር ስም ብሩኪውን ራይ ምዕራፍ 2 ላይ ቁጥር 20 ላይ ያለውን ስታነቡ ግልጽ ያደርግላችኋለሁ። ሌላው ሶስተኛው እየጨረስኩ ነው። በሞታ ቆም አትፈርድጥ። በሞታ መቆም እርግጠኛ ሆኜ ነው ምነገት ኤልያስ ያዛቻ ሰምቶ ቦታው ላይ ቢቆም ምንም አይሆንም። ሰዓት ወርዶ የለን ግን ፈራ ይላል። ዛሬ አንድ ነገር ነግራቸዋል። ፈጽሞ በየትኛውም አካባቢ ላይ ፕሬሽራይዝ የሚያደርግ ሲኖር ቦታችሁ ላይ ቆሙ። እርግጠኛ ሆኜ ነግራቸዋለሁ። ያ የለም ያ የለም። ስለዚህ እዚህ ቦታ ላይ መጽሐፋችሁን ስታነቡ በጣም ትገረማለህ። አንደኛ ነገሥት ምዕራፍ 9 ምዕራፍ 14 ቁጥር 15 በመጣበት ተመለስ ይለዋል። አንዳንድ ጊዜ ፖዚሽናችን ለቀን ሳሙኤል የምንሆነው በፍርሃት ነው። ዛሬ በኢየሱስ ክርስቶስ ስም ወደ ቦታችሁ ተመለሱ። ዛሬ በጌታ በኢየሱስ ክርስቶስ ስም ከግለሰብ ይሁን ከምንም ወደ ቦታ ተመልሰን የእግዚአብሔርን ሐሳብ ወደ ማግኘት እንመለስ ማለት ነው። ስለዚህ መጽሐፉ የሚለን ይሄንን ነው። ዛ በኋላ ቅባት ወደ ፖዚሽኑ ከመለሰው በኋላ ኤልያስን ክፈርቶ ካለበት ቦታ ላይ ተመለስና ወደ ቦታ ተመለስ። በተመለስክበት ቦታ ላይ አትሊስት መኖር ካልፈለክ ትቀባለህ አለው። ስለዚህ ሁለት ነገስታትን አንድ ነቢይ ቀብቶ ነው ሄደው ማለት ነው። ደስ ይለኛል ያ ክፍል። አንደኛ ነገስት ምዕራፍ 19 ላይ ሚለው ምንድነው? ማዶ ያለውን አሕዛብ አዛሄልን ትቀባለ። ከአዛሄል ያመለጠ እዩ ሰይፉ ይመታዋል። ከእዩ ያመለጠውንም ነቢይ ይመታዋል። በነገራችን ላይ እነዚህ ሁለት ሰዎች ባይተዋወቁ ያን ያህል ሪሌሽንሽፕ ባይኖራቸው፣ በመንፈሳዊ ዓለም ግን ኮኦርዲኔትድ የሆነ ፖል ማላደል ዲቫይል የሆነ ስራዎችን ይሰሩ ነበር ማለት የአክአብ ልጅ ኢዮራም የሚባለውን ሰው ማን እንዳቆሰለው ታውቃላችሁ? ማን? አዛሄል ነው ያቆሰለ። እስራኤል አካባቢ ቤተ መንግስት ላይ ሲታከም እዩ ተነስቶ ጨረሰው ይላል። ስለዚህ በጣም የሚገርም ነገር ትውውቅም የሆነን ፖለቲካሊም እንትን አልነበራቸው። በሚገርም ሁኔታ ግን እግዚአብሔር በተን ሲነካ መልካም አለ ሳይመልትነስሊ የሚሰራው ስራ አለ ማለት። እዚህ አንድ ነገር ያደርግና ቀጥሎ ያለውንም ባይተዋወቁም ሰዎቹ በመለኮታዊ ነገር ኮኔክሽኑ በጣም ይገርማል ማለት። ስለዚህ ዋናው ቁልፍ የሆነው ነገር መፈርጠጥ አይደለም፣ እዛው ጋር መቆም ማለት ነው። መሸሽ መፍትሄ አይደለም። መጽሐፍ ቅዱስ ጻድቅ ይሸሻል አይደል? ሀጥ ይሸሻል ነው የሚለው። ምሳሌ 28 ላይ ላነብላችሁ ይህን ክፍል በጣም ይገርማል። ሀጥ ማንም ሳያሳደው ይሸሻል ይላል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ይላል። በሚገርም ነው ቦታና ስፍራውን የሚተው ሰው ይላል መጽሐፍ ቅዱስ። አሁን ምሳሌ 27 ላይ በሚገርም ሁኔታ ወፍ ጎጆዋን ጥላ እንደምትሄድ ነው ይላል። ስለዚህ በቦታችሁ ሁኑ። መንፈሱን አይደንቲፋይ አድርጉ፣ መንፈሱን ገስጹ። እንጸልያለን። እግዚአብሔር የተባረገ እውቅና ማወቅ። ሌላው ደግሞ የመጨረሻው ማወቅ። ስለዚህ አራት ነገሮች በጣም ቁልፍ ናቸው። ጀዛቤልን አታክ ለማድረግ ከጀዛቤል ከመጣው መንፈስ ለመላቀቅ ካስፈለገ ልብ በሉ ምን ማድረግ እንዳለብን ልንገራችሁ። አንደኛ በድፍረት መገለጥ፣ እግዚአብሔር የተባረከ ይሁን። ሁለተኛ መተው የለብንም። እኔ እርግጠኛው የነብረግራችሁ በመንፈሳዊ ዓለም ፈጽሞ በመንፈሳዊ ዓለም የምትሰሩት በገሃዱ ይገለጣል። በመንፈሳዊ ዓለም ከፈራችሁ የአንድ ቅድም ቡሊንግ ያልኳችሁ ሲምፕል የሆነ ኤግዛምፕል የነገርኳችሁ መንፈሱ ከዛ በበለጠ ነው። የአንድ ነገር ምን ያደርጋችኋል? ከዓላማ ያስወጣችኋል።
እርግጠኛው የነመረግራችሁ ፈጽሞ ሰው ያስጠላችኋል። That is a sign. በምን በአንድ ሰው ምክንያት አንድ ሰው እንዲህ ነው ብሎ ከተናገረው ሰው ሁሉ እንደዛ የሚለው ይመስላል ማለት ነው። ስለዚህ church ውስጥ ስንመጣ that is the spirit of encouragement. ኢንካሬጅ ለመደራረግ ነው የምንመጣው። ጌታን ለማምለክ ነው የምንመጣው። ስለዚህ የኛ ቸርች ወይም የሌሎች አጥቢያ ቤተክርስቲያኖች ዩኒክ ወይም የተለዩ አይደሉም። ምክንያቱም መንፈሱን አይደንቲፋይ እንድናደርግ እግዚአብሔር ይፈልጋል። እነን መንፈስ ደግሞ ጸልየን ማስወጣት እንችላለን። እኔ ሴንስ ምን ማለት እንደሆነ ልንገራችሁ። ማስወጣት እንችላለን ስል ፊዚካሊ አይደለም። ውጋችን ከደምና ከስጋ ጋር አይደለም። ነገር ግን ከክፉ መናፍስቶች ኃይላትና ስልጣናቶች ግን መምታት እንችላለን ማለት ነው። ስለዚህ ድጸሌ መንፈስ ያሳስበኛል። አሁን ምትተውት ነገር እኔ አንድ ቴክስት ያገኘሁት ለሌሎች ቴክስቶች ውስጥ እኔ ራሴ ነጻ በቃላለ አንድ ጊዜ ተጽኖ ይያለ ያወቃችሁት ከዛ መጻ መውጣት አለባችሁ። ያለ ፈቃዳችሁ ፈርታችሁ ምታደርጉት ነገር በሙሉ ኤልያስ ፈቃዱ አልነበረም። ክትክታ ውስጥ ሄዶ ግደለይ ማለት ፈቃዱ አልነበረም። ካቅሙ በላይ ሆነ ዲፕረስ ከመሆነ በርናውት ከመሆነ እንዲህ አይነት አለ አይደል ያለ ፈቃዳችሁ የሚያሰራችሁ ያለ ፈቃዳችሁ ማድረግ የሚገባችሁ ነገር እንዳታደርጉ ማድረግ የሌለባችሁን እንድታደርጉ የሚያደርግ መንፈስ ኮንስታንትሊ ያስፕሪት ሃልዚ መንፈስ አይደል የመንፈስ መምታት አለብን። ቸርች ይሄንን እንዳትተወው የእግዚአብሔር ቃል ግልጽ አድርጎ ይነግረናል ማለት ተነስተን እንጸልያለን። ክብር ለኢየሱስ ይሁን። ይሄን መንፈስ መምታት አለብን። ሁሉም ሰው ጁን ይዘርጋና ዛሬ በጌታ በኢየሱስ ክርስቶስ ስም ነጻውጩ ኢየሱስ ወንድሞች ሆይ ቤተክርስቲያን ኢየሱስ ተገልጦ ደዛች ቤተክርስቲያን ያለው ይሄንን ነው። ተነስተን እንጸልያለን። ሃሌሉያ። በየትኛውም ቦታ ላይ ያለ እጆቻችሁን ዘርጉና እንጸልያለን። ማንኛውም ተጽኖ የሚያደርግ መንፈስ የእግዚአብሔር መንፈስ ነጻነትን አርነትን በነጻነት መኖርን መተቃቀፍን መያዝን ነው። ነገር ግን አታክ የሚያደርግ በዚህ በተለያየ መንገድ የሚያልፍ በህይወታችሁ ላይ በናዝሬቱ በኢየሱስ ስም የፈረሰ ይሁን ለ በናዝሬቱ በኢየሱስ ስም የፈረሰ ይሁን። ስር መሰረቱ ይነቀል። ዛሬ በጌታ በኢየሱስ ስም እንወጋዋለን። ስራ ሁሉ በኢየሱስ ስም የፈረሰ ይሁን። በመንፈሳዊ ዓለም ያመነ ከኔ ጋር ይጸልይ። ስራውን እናፈርሳለን። በጋዱ ዓለም ምንም አይነት አክሰስ አይኖረውም። እኔ ነግራችኋለሁ። ልብ በሉ። በመንፈስ ስትሆኑ እነ ካሌብ ተመሳሳይ ነው ያዩ። ስለዚህ ጥላቸው ተገፋል ይላል። ጋዱ ዓለም ላይ ምንም እንዳልሆነ ታያላችሁ። የጌታ ስም ብሩክ ለዘላለም። ሃሌሉያ። ይሄን መዝሙር እየዘመርነው በዙሪያ የሆኖ የሚለውን የቅድም መዝሙር እየዘመርን እንጸልያለን። መንፈሱን እንመታለን። ሃሌሉያ። በየትኛውም ቦታ በስራ ቦታ ይሁን በየትኛውም የሚያሸማቅቅ ስፕሪት በጌታ በኢየሱስ ስም አንቶ ሃሌሉያ። እስቲ የሚጽቅ የገባው ሰው አሜን አልተውም ይበል። ባሊሁን ሚስቲውን በጌታ በኢየሱስ ስም አንቶ ስራውን በኢየሱስ ስም እናፈርሳለን። ሃሌሉያ።